የኢትዮጵያ ፖለቲካ የተዘወረ ያለው በብሔር ነው። የሚሾሙትም የሚወርዱትም የጎሳ ድርጅቶች ናቸው። ይሁን እንጂ ብዙ የመንግስት ሹማምንት ይህን መቀበል አይፈልጉም። በብሔር ድርጅት ውስጥ እየታገሉ ብሔር ያጠፋናል ይሉናል። በጎሳ ድርጅት ውስጥ መኖራቸው ለስልጣን አብቅቷቸው እያለ ለዚህ የደረስኩት በብቃቴ ነው ሲሉም ይደመጣሉ። የነዚህ ግለሰቦች ተቃርኖ የሚታየው ስልጣን ሲያጡ አሊያም ሊያጡ ሲመስላቸው ነው። ያኔ የተሾምኩት በብቃቴ ነው የሚለውን ረስተው የወረድኩት በብሔሬ ነው እያሉ ይለፋሉ። ግን አንድ አቃለ ሰው በብቃቱ የሚሾም ስርዓት የፈጠረ ሀገር በዘሩ አያወርድም። ከዚህ በተቃራኒው ግለሰብን በብሔር በመደራጀቱ ለወግ ለማዕረግ የሚያበቃ ፖለቲካ ለችሎታ ደንታ የለውም። ዛሬ ላይ ያለው የሀገራችን ፖለቲካ ይህ እውነት የተደበላለቀበት ነው። ጠቅላይ ሚኒስትሩ ሳይቀር ስልጣናቸውን አደጋ ላይ ሲወድቅ የኢትዮጵያ መሪ መሆናቸውን ዘንግተው ኦሮሞ ሀገር መምራት አይችልም ያለው ማን ነው እያሉ በአደባባይ ይናገራሉ። አቶ በረከት የባዴን ዙፋን የተናወጠው ዘሬ ተቆጥሮ ነው የሚል አቤቱታ ያቀርባሉ። አቶ ልደቱ አያሌውም ህብረ ብሔራዊ ከሆነው ቅንጅት ፓርቲ የተገፋሁት አማራ ስለሆንኩኝ ነው ሲሉ ይደመጣሉ። ሰሞነኛው የአቶ ዛዲግ አብርሃ ራያ በመሆን የተገፋው አቤቱታም የዚህ ፖለቲካችን ቀጣይ ክፍል ነው። አቶ ዛዲግ ከእኔ ትውልድ አባላት ለከፍተኛ ኃላፊነት የበቁ ሰው መሆናቸው ያኮራኛል። ግን መረሳት የሌለበት ነገር ለዚህ ኃላፊነት የበቁት በሰፊው ህዝብ ብቃታቸው ታምኖበት ተመርጠው ሳይሆን እንደ ወዳጆቻቸው በብሔር በተደራጀ ፓርቲ ውስጥ በመታገላቸው ነው። እሳቸው በኃላፊነት ላይ ኃላፊነት እየቀያየሩ ዓመታትን የተጓዙት ኢትዮጵያ አቶ ዛዲግን የመሰለ ሰው በማጣቱ አይደለም፣ ይልቁኑ በብሔር በሚሰፈር ፖለቲካ ውስጥ በመካናቸው ነው። ነገሩን ከዚህ ከፍ አድርገን እንመልከተው ካልንም አቶ ዛዲግ ህወሓት መር በሆነው ስርዓት ውስጥ የተሻለ ስልጣን ላይ የቆዩት በቀደመው አመራር ይሁንታ በማግኘታቸው ነው። እሳቸው ግን ይህን ዘንግተውት የዲሞክራሲና የዜጋ ፖለቲካ አርበኛ መስለው ብቅ ብለዋል። ከህወሓት ጋር የነበራቸው ዋና ቅራኔም ራያ በመሆናቸው እንደሆነ ጠቅሰዋል። ግለሰቡ በዚህ ሳያበቁም የራያ ተወላጆች በህወሓት ውስጥ የጎሪጥ እንደሚታዩ አብራርተዋል። እሳቸውን አማራ ናቸው ተብሎ መታመኑም ነገሩን እንዳባባሰባቸው ተናግረዋል። ይህ በአቶ ዛዲግ የሚቀርብ ሀተታ ከእውነታው ጋር የሚቃረን ነገር ያለው ነው። ህወሓት በቅርቡ ባካሄደው ጠቅላላ ጉባኤ ለፓርቲው አመራርነት ከፍተኛ ድምፅ ከሰጣቸው ሰዎች አንደኛው አቶ ጌታቸው ረዳ ነው። የራያ ተወላጁ አቶ ጌታቸው 1500 ሰው በሚታደምበት የድርጅቱ ጠቅላላ ጉባኤ ላይ በርካታ ታጋዮችን በልጠው ከዶክተር ደብረ ጽዮን በመቀጠል በርካታ ድምፅ አግኝተዋል። ሌላው የራያ ተወላጅ አቶ ረደ ኢ ሀለፎምም በህወሓት ጉባኤ ከፍተኛ ድምፅ ካገኙት ተርታ የሚመደቡ ናቸው። እውነታው እንዲህ ከሆነ አቶ ዛዲግ በራሳቸው ላይ የደረሰውን በደል በራያ ልጅ ላይ የደረሰ አድርገው ለማቅረብ መሞከራቸው የሚያሳምን አይደለም። የቀድሞ የመንግስት ሹም ፓርቲያቸውን የወነጀሉት ራያ ጠል በመሆኑ ብቻ ሳይሆን አማራ ጠል በመሆኑም ጭምር እንደሆነ ከላይ ለመጥቀስ ሞክሬያለሁ። ነገር ግን የትኛው ኢትዮጵያዊ የብሔር ድርጅት ነው ጥርት ያለ አንድ ዘር ብቻ ባላቸው ሰዎች የተሰባሰበው? አዴፓ፣ ኦዲፒ ወይንስ ዴኤድን? ለእኔ ሁሉም ጥርት ያለ ዘር ባላቸው ግለሰቦች የተመሰረቱ አይደሉም። ኢትዮጵያ ውስጥ እየኖሩም ይህን ማሰብ አይቻልም። የአቶ ዛዲግ የቀድሞ ፓርቲ ህወሓትም ከዚህ እውነት አያመልጥም። ህዝባዊ ወያኔ ሓርነት ትግራይ ከምስረታው ጀምሮ የአማራ ዘር ያላቸውን ብቻ ሳይሆን አማራ ክልል የተወለዱ ሰዎችን አቅፎ የኖረ ድርጅት ነው። ለዚህ ደግሞ የዛሬው የጦር ኃይሎች ኢታማዦር ሹም ሰዓረ መኮንንን ዋቢ ማድረግ የሚቻል ይመስለኛል። የያኔው አሸናፊ መኮንንም የዛሬው ሰዓረ መኮንን ከወሎዬ ቤተሰቦቻቸው የተገኙ መሆናቸው የሚታወቅ ሀቅ ነው። በድርጅቱ ውስጥ ዛሬ ላይ ወሳኝ ከሚባሉት አንዱ የሆነው ጌታቸው ረዳም የዘር ሐረጉ ከአማራ የሚቀዳ መሆኑ የአደባባይ ምስጢር ነው። ይህ እንግዲህ አማራ ዘር አለበት ተብዬ ተገፋው ለሚሉት አቶ ዛዲግ ራሱን የቻለ ጥያቄ የሚሆን ይመስለኛል። የዚህ ጽሑፍ ፍላጎት አቶ ዛዲግን መተቸት አይደለም፣ ይልቁኑ የፖለቲካ መሪዎችን ስርዓት ሳያበጁ በብሔር በሚለካ ፖለቲካ ውስጥ መቅዘፋቸውን ከቀጠሉ መጨረሻቸው ተመሳሳይ እንደሚሆን መጠቆም ነው። ጠቅላይ ሚኒስትሩም ሆኑ አቶ በረከት፣ አቶ ልደቱም ሆኑ አቶ ዛዲግ ስርዓት ያለውን ፖለቲካ ለመገንባት አለመጣራቸው የመጨረሻ ምሽጋቸውን ብሔራቸው እንዲሆን አድርጎታል። ይህ ሊቆም የሚችለውም ከብሔር የዘለለ በብቃት የሚያምን የፖለቲካ ስርዓት መገንባት ስንችል ብቻ ነው። ያ ካልሆነ ሁሉም ሹመኛ መሸሸጊያው ተመሳሳይ ነው፣ ብሔሩ። በሬሞንድ ኃይሉ የተጻፈ።